ዛሬ ስለ ማዳበሪያ ትል እናወራለን። እዚህ ኢትዮጵያ ብዙ ቦታ አፈሩ በጣም እንደ ድንጋይ ነው። በጣም በቃ ውሃ ካለ ውሃ ላይ ይቆማል፣ አይገባም። እንደገና ፀሐይ ካለች በጣም ድንጋይ ይሆናል። ማለት መቆፈር መተከል ምናምን በጣም ይከብዳል። ለዚህ ነገር በተፈጥሮ ብዙ አይነት ትል አለ። እኛ ግን ስለ ማዳበሪያ ትል እናወራለን። ቪዲዮ ላይ አሳይቻለሁ። እነሱ ትሎች በጣም ብዙ ጥቅም አላቸው። የአየር ማናፈሻ ማለት አፈር ውስጥ የነሱ መንገዶች ስላሉ አየር ይገባል። ብዙ ጊዜ ማረስ አለብን። ስናረስ ምን እናደርጋለን? አየር እንጨምራለን። ግን እንደገና ስንዘራ ምናምን እንደገና ሁሉ ነገር ይዘጋል። በተለይ ክረምት ላይ እናያለን። ዝናብ ሲዘንብ ውሃ ከላይ ጎርፍ ይፈጠራል፣ ቻው ይሄዳል። ኦርጋኒክ ነገሮች ሁሉ ወደ አፈር ይለውጣል። በእኛ እርሻ ላይ ያለው ሳር ምናምን ሁሉ ነገር ሲንቆረጥ ትሎች ወደ አፈር ውስጥ ይወስዳሉ። እዛ ወደ አፈር ይቀየራሉ። እዚህ አንደኛው ነገር ላይ አይተናል። አየር ይገባል። አየር ሲገባ አሁን ባክቴሪያዎች ይህን ሁሉ ነገር ወደ አፈር ለመቀየር ለመለወጥ ይረዳሉ። እነዚህ እርሻ ላይ ምንም ትል ስለሌለ ባለፈው ጊዜ ከጓደኛ ትል ወስጃለሁ፣ ትንሽ ኮምፖስት ወስጃለሁ። አሁን መጀመሪያው እዚህ ትሉን እንወስዳለን፣ እዛ እናስገባለን ወደ ባልዲ። ለባክቴሪያ አስፈላጊ አየር ይኖራል ማለት ከዛ በኋላ አፈር ውስጥ ብዙ ነፍስ ይኖራል። ስለዚህ ትሎች ለነሱ ለባክቴሪያ ለሚጠቅም ባክቴሪያ መንገድ ያዘጋጃል። አሁን ባክቴሪያ ወደ አፈር ሲገቡ ይመቻል እና አፈር ውስጥ ባክቴሪያ ምናምን ብዙ ነፍሳት ካሉ ብዙ በሽታ ይከለከላሉ። እንደገና ለባክቴሪያ ብዙ ምግብ ይኖራል። ትሎች ይሄ አፈር ከሆነ ትሎች እንደዚህ መንገድ ይፈጠራሉ። አሁን በዚህ ቅጠሎች ያስገባሉ። ይሄ ውስጥ ሲገባ እዚህ ውስጥ በባክቴሪያ ኮምፖስት ይሆናል። እንደገና ለትሎች ምግብ ይሆናል። እዚህ ውስጥ አሁን ብዙ ባክቴሪያዎች ስላሉ ብዙ መንገድ ስላለ ማለት ትሎች ብዙ ሌላ መንገድ ይሰራሉ። ስለዚህ አፈር ምን ይሆናል? ለስላሳ ይሆናል። እንደዚህ ለስላሳ ሲሆን እንደገና በዝናብ ጊዜ በክረምት ምን ይሆናል? በፊት እንደዚህ ዝም ብሎ ድንጋይ ከሆነ ውሃ ይመጣል። እዚህ ላይ ጎርፍ ነው፣ ውሃ ይሄዳል። ቻው ውሃ ይሄዳል፣ ለኛ አይጠቅምም። አሁን ትሎች ግን እንደዚህ መንገድ ሲሰሩ ውሃ እዚህ ወደ አፈር ይገባል። ወደ አፈር ሲገባ ማለት አፈር ውስጥ ይሰበስባል። አሁን በጋ ላይ ውሃ ያለቀ ነው። እኛ ከጉድጓድ ውሃ እናውጣለን ለማጠጣት አሁን ያለቀ ነው። ለምን? ክረምት ላይ ብዙ ውሃ አይገባም። ስለዚህ ትሎች መንገዱን ይከፍታሉ ውሃ በደንብ እንዲገባ። አፈር እንጨምራለን፣ ለኮምፖስት የሚሆን ነገር እንሰጣለን። እነሱ በልቶ ቆንጆ አፈር ይፈጠራሉ። አሁን በጣም ለገበሬዎች በጣም ትልቅ ነገር ከክረምት በፊት ምን ያህል ስራ ነው ለማረስ። ትሎች ለኛ ከሰሩ ለኛ ማረስ አያስፈልግም። በተፈጥሮ ለኛ ስራ ቀላል ነው። እኛ ግን በተፈጥሮ ያለውን ነገር አንደግፍም። ስለዚህ የኛ ስራ በጣም ይጨምራል። ትሎች ያርሳሉ።
ትሎች ሲበዙ ለኛ ማረስ አያስፈልግም። አፈሩ ሁሉ ለስላሳ ይሆናል። ስለዚህ ዝም ብለን መስራት እንችላለን። ፍግ እና ለኮምፖስት መሆን ነገር እንደዚህ ነገር እንጨምራለን። ለነሱ ምግብ ይሆናል። የላም ፍግ ምናምን እንጨምራለን። ምክንያቱም የላም ፍግ ብዙ ባክቴሪያ አለው። ለኮምፖስት የሚሆን ባክቴሪያ ትሎች እንዲበዙ ማለት ነው። ይሄ የላም ፍግ ቆንጆ ማለት ነው። ሰባት ቁጥር አሁን ስለ ትሎች አፈሩ ለስላሳ ይሆናል። አፈሩ ለስላሳ ሲሆን ሌላ በጣም የሚጠቅም ነገር ይኖራል። እያንዳንዱ አበባ ውሃ ለማግኘት ምግብ ለማግኘት ስር ያስፈልጋል። አፈር በጣም ጠንካራ ከሆነ በደንብ መግባት አይችልም። ካሮት እንደዚህ ትንሽ ይሆናል። ጤፍ በደንብ አያድግም። ዛፎች በደንብ አያድጉም። ስለዚህ ትሎች ሲኖሩ የአንዳንዱ አበባ ወይም ዛፎች ወይም አትክልት ስር በደንብ ቦታ ያገኛል። ስር ሲበዛ ምግብ ይበዛል። ምግብ ሲበዛ አበባ ጠንካራ ይሆናል። እጽዋት ሁሉ ጠንካራ ሲሆን ብዙ በሽታ አይኖርም። ትሎች ካሉ ለኔ ኬሚካል አያስፈልግም። የኔ እርሻ ላይ ሁሉ ነገር ጤነኛ ይሆናል። እሱ ለምንድን ነው? ይሄ ለመብላት አሁን ክዳን ያስፈልጋል። 8 ቁጥር ብዙ ቦታ አፈሩ በጣም ብዙ አሲድ አለው። አሲድ ስላለ ለስር አይመችም። እኔ ስንት ጊዜ ችግኝ መስራት ስፈልግ እንዴ ይላል፣ አይሰራም። ስለዚህ ለአበባ አይመችም፣ ደካማ ነው። የትሎች ካካ ግን ቆንጆ አፈር ነው። ከአሲድ ነፃ አፈር ነው። አንድ ባህር ዛፍ ለዚህ ትል ሞት ነው። ባህር ዛፍ ምን ያደርጋል? አንደኛው ነገር አሲድ ይጨምራል መሬት ውስጥ፣ ትሉን ይገድላል። ሁለተኛው ነገር የባህር ዛፍ ሽታው ትሉን ያበረራል። ባህር ዛፍ ውሃ በሙሉ ስለሚወስድ ስለሚቀበል ለትል ምንም አይቀርም። ለዚህ ትል ግን ውሃ ሲጎድል ይህ ትል ይሞታል። ስለዚህ ባህር ዛፍ መርዝ ነው። አሁን ጥድ ወይም ወይራ ነገር ምናምን እንደዚህ ነገር ሲኖር ለትል ጣጣ የለም። እሺ ውጤቱን ከ2 ወይም 3 ወር በኋላ እናያለን። ምን አይነት ቆንጆ አፈር እንዲሰሩ እናያለን። እስከዛ ድረስ መልካም ጊዜ